सही
Yeah.
Oh
ይቀበልልን። ጸሎታችንን፣ ቸርነታችንን፣ አገልግሎታችንን ይቀበልልን። ሀገራችን ኢትዮጵያ ቅድስት ቤተክርስቲያናችን ስለማትወቅ ለቅዱስ የልዩ ማርያም አማላጅነት ብሎ ሰላም፣ ፍቅር፣ አንድነት እንዲያዝልን ከመከራ ከፍና ይጠብቅልን። ኃይላትን ለሚቃወሙት እንዲመሩልን ክርስቲያኖችንም የሚያገበት ስራዊ ሃይማኖታችን እንዲያጽናልን ከመከራ ከፍና ይሰውርልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። ከሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት እንደምንሹ ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
በዚያ ወራት ማርያምና ተነሳችና ልጅ በገዛበት በደጋው ሄደች። የይሁዳ አሳብ ወደዚያው ሀገር ደረሰች። ወደ ዘካርያስ ገብታ ኤልሳቤጥን እንዴት ነሽ አለቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ተዘራ። ኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ቃል ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። የጌታዬ እናቱ ወደ ቤት ዘንድ ምንድነው? እነሆ እንዴት ደስ ስትኝ ቃልሽን በሰማሁ ጊዜ በማኅፀኔ በፍጹም ደስታ ዘለዋልና እግዚአብሔር ተወካዩ ነገሮችን ቃል እንደሚሆን የምታምኚ አንቺ ምስክር ነሽ። ማርያም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በፈጣሪዬ በመድኃኒቴ ደስ ይላታል። የባሪያውን መከራ አይተዋልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ታላላቅ ሥራ ሠርቶልኛልና ስሙም ቅዱስ ነው። ይቅርታውን ለሚፈሩት ለልጅ ልጅ ነው። በሥልጣኑ ኃይልን አደረገ። የልቦናቸውን ሐሳብ ከፍ ከፍ የሚያደርጉትን በተናቸው። ኃያላንን ከማዕረጋቸው አዋረዳቸው፣ የተዋረዱትን ከፍ ከፍ አደረጋቸው። የተራሩትን ከበረከቱ አጠገባቸው፣ ባለጠጎቹን ባልንጀራቸውን ሰደዳቸው። ባሪያውን እስራኤልን ተቀብለው ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም አደርገዋለሁ ያለው ማርያምን 3 ወር ያህል ከእርሷ ዘንድ ተቀመጠች። ከዚህ በኋላ ወደ ቤቷም ተመለሰች።
ከወርቅና ከብረት አንድ ብሎ ሰማይና ምድር ቀላል ጌታ ይዘዛውቱ Amen.
Hallelujah.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በአብሱ አምኜ አሐዱ ወላዲ ወወልድ አምኜ ወወልድ ወላዲ መንፈስ ቅዱስ አምኜ ወወልድ መንፈስ ቅዱስ አሐዱ ይሁን አለ ይባላ አሳቶ ስለዋይ ወለሉና አምላክ እንጂ አምኜ ለእግዚአብሔር አምላክ ማለት የእግዚአብሔር ተአምር ማለት ነው። ሁሉ ይህ ስራ ተሳም ከሆነ የምስር ስራ ከሚሆን ከማቃወታ ከማሪያው ከማቆም የወጣ ነው። የሰሩት ሐዋርያት መምህራን የሰሩት መምህራን የታሰሩት ተነጋግራቸው ሃይማኖታቸው የቀና ምስጢር የሚያስተምሩ ቁርባን የሚቃና ጳጳሳት ናቸው። በላይ ተነጋግራቸው ጊዜ አለ። በለምን ተነጋግራቸው ጊዜ አለ። ለገጣም ተነጋግራቸው ጊዜ አለ። ይህን ከአምላክ የሚሰሩ አባባናማ አባባሎች አባባሎች ናቸው። እንደተነጋገረቻቸው አምላክ ያደረገቻቸው የታምራታቸው የናም ቤታችን አምላክ የሚናገር መጽሐፍ ተጽፏል። በሚናገር መጽሐፍ ተጽፏል። አባጌ ያለና ባገብር በሚባሉ አባሳት አባባስን ኤጲስቆጶስ ለመለሽ ወራት ከግብፅ ወደ ኢትዮጵያ ወጡ ወስጥ አለት የሥራታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመ። ወስጠጤኖስ የተባለ ንጉሣችን በተለያዩ ዘመን በሰባት ዓመት ሥራታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ በቤታችን 33 በዓላት ሁሉ በቤተ ክርስቲያን ሁሉ ብዙም ክብር በሁሉ በብዙ ደስታ የቤታችንን ተአምራት ማንበብ አያጣሙም። የቤታችን ክፍለት ሁሉ የከበረች ድግስ ናትና ከእግዚአብሔር በታች እንደ እመቤታችን የከበረ ዕለተ እሑድን በእመቤታችን በዓላት ሁሉ የእመቤታችንን ተአምር ማንበብ እንዳያጣሙ አወገዙ። በዓላቶች አብይ ናቸው። በነሐሴ 7 ቀን የተጸነሰችበት ነው።
በነሐሴ 16 ሥጋ የፈለሰበት ነው። ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም በ10 የእመቤታችን ምስል የወዲያ ቦታ ወደምትሆን ሰሌዳ ወደምትባል አገር ገብታ የተቀመጠችበት ነው። ይህችንም ምስል ሥጋ የለበሰች መስላለች። ከፊቷ ወር ሲወጣ ይታይ ነበር። በዚህም ወር በ21 ቀን ትከብራለች። በጥቅምት በ21 ቀን ትከብራለች። በኅዳር 6 ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀን ዘካርያስ የመንግሥት ፋና ሲያበራ ያየበት ነው። በታኅሳስ በ3 ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀን ትከብራለች። በ22 ቀን ቴክስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏን ካከበረላት በዚህ ቀን ከሰው እጅ ያልተሠራ ሰማያዊ ልብስን ያማረ የሚያቀርብበትን ወንበር ሰጠችው። 28 ቀን ጌታችን የወለደችበት ነው። 29 ቀን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። በጥር 21 ቀን ያረፈችበት ነው። የካቲት 16 ቀን ተስካሯን አደረገና ስሟን ጠራ። የምሕረት ቃል ኪዳን ልጇ የሰጠበት ቀን ነው። በዚህ ወር 21 ቀን የምትከብሩበት ነው። መጋቢት 21 በዓሏ ነው። በዚህ ወር 29 ቀን መድኃኒታችንን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ 21 ቀን በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚባሉ እግዚአብሔር በተረዳን አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው እንላለን። በዚህ ወር በ21 ቀን የግብፅ አገር ደብረ ብርሃን በምትባል በተሰራች ቤተክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። በየአገሩ ሁሉ ይመጣሉ። እነዚህ ሁሉ ሰንጋ አስመጥተው ወደ ድንኳን ተክለው አቆጥበው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የሚይዝም በዓሏን ማክበር ይጀምራሉ። ይህም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታትን የመላእክት ከጻድቃን የሰማዕታት ጋር ትገለጽላቸው ነበር። እመቤታችን እስላምን በብልሃት ተገልጻ ክርስቲያንም እስላምን በብልሃት ተገልጻ ያዩዋት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀን በ22 ቀን በ23 ቀን ከእሳቸው ጋር በ24 ቀን ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀን ልጇ የደረቁ ወንዶችን ጸግቦ ያመለከበት ነው። በሰኔ 8 ቀን ለሕሙማን ድነት ሲሆን ልጇ ቃል ያመለከበት ነው። በሰኔ 20 ቀን ሐዋርያት የተሰበሰቡበት ልጇን ቤቷን መስራት የወለደበት ነው። 21 ቀን ቤቷን ያከበረበት ነው። አሁን 21 ቀን ትከብራለች። አማሪ ወደች በድንጋይ ሲራዶ ያለች ተሳሽ ገርጎች እመቤታችን በዓላቶቿ ውስጥ 33 ናቸው። እነዚህ በዓላት እንደ ሩቅ ስፍራ አድርገው ያሉባቸው ከዓመት እስከ ዓመት እስከዘላለም ድረስ ምንም ስራ አይሹባቸው። አምላክን በወደደች በድንጋይ ሲራዶ ያለች ተሳሽ ለእነዚህ ገርጎች እመቤታችን በዓላትና ያኛውን ዘጋ እየተላለፈ
ጳውሎስ እንደተናገረው ሴቶች ራሳቸውን ይቀናሉ። የእመቤታችንን ቃል በመስማት ባላቸው ይችላሉ የሚናገራሉ። የወጣ ቢሆን የደከመ ተቀምጦ ይስማ። የእመቤታችን ቃል ተናግሮ አስቀድሞ ሊቀ ጳጳስ ቢሆን ሊቀ ጳጳስ ይሆናል። Yeah.
በምክንያት ኃጢአት ከለከለው ዝች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙ መቀበል ያለው ታምሯን ሰምቶ ወደ ቤት ስጋውን ደሙ ለተቀበለ ይሁን በታሪክ ደረግኛል በማለት ቢሰማ ስጋውን ደሙ ለተቀበለ ይሁን በታሪክ ደረግኛል በማለት ቢሰማ የእመቤታችንን ቃል ኪዳን ታምሯን የሚጎበኙ የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። የክርስቶስ ወገኖች ግን ምዕመናን ያደረጋቸው ቆጠሩ በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል፣ አባ ገብርኤል መዝራን በእኛም በራሳችን ስልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የነሱ ስልጣን ይዘናልና ወልድ በጌትነቱ ሲመጣ ለዘላለም ሆኖ የእመቤታችን በዓሏን እንደ ውሰነት የሚያከብረው ስለዚህ የማይተካ ብዙ ስልጣን ፈጽመን አወቅን። የእመቤታችን በዓላቶች የሚያከብር የታዘዙትን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ የተባረከ ይሁን። ጌታችን ኢየሱስ ክርስቶስን በኪሩቤሎች ላይ ተቀምጦ በመካከላችን ተገለጸ። እናቱ ድንግል ከእሱ ጋር ተቀምጣ ነበር። አሕዛብ መላእክትንም ከበውት ነበር። የመላእክት አለቆች ሚካኤልና ገብርኤል በቀኝና በግራው ቆመው ነበር። ሱራፌልም የሰማይ እግዚአብሔር ምስጋና ይገባዋል፣ ምድርም ልብ ተወሰነ፣ የሰው ግዛት ይሰጠው ዘንድ እያሉ ያመሰግኑ ነበር። ሐዋርያትንም መድኃኒታችንን ባዩ ጊዜ ሰገዱለትና ሰላምታን ሰጣቸው። ቸር አምላክ ሆይ አላቸው።
መድኃኒታችን ጌታችን ኢየሱስ ክርስቶስን በባለሟልነት የመረጥኩ ወዳጄ ዮሐንስ ከኔ ከመንፈስ ቅዱስ ጋር አብ የመከረውን ነገር ምን ካንተ አሰብኩ ብሎ መለሰ። ጳውሎስና በርናባስን መክረዋል። ሰማያዊ አባቴን የወለደው በእናቴ ማርያም ስምና በኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሰሩ ዘንድ ነው። ዕጣንን እንዲያሳርጉ ሥጋውን ደሙንም በውስጣቸው በመዓልትም በሌሊትም እንዲያቀብሉ ነው። ጌታችን መድኃኒታችንን ዳግመኛ ሦስቱን ድንጋዮች አንስቶ ሠራ። ዳግመኛም አባቴ መቃውን እንደወደደ እኔ አውቃለሁ አለ። ጴጥሮስም ድንጋዩን አንስቶ መድኃኒታችን ባደረገው አምሳል ምልክት ጎኑን ይዞ ዞረ። ዳግመኛም ድንጋዩ እንደ ሰም እየተሳበ እንደ ግድግዳ ያለ ድካም ይሆን ነበር። ከዚህ በኋላ መድኃኒታችን 5 ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። በትሆነ በቤተ መቅደስ መካከል ቆመ። ዳግመኛም የብርና የወርቅ ፀሐይ ጽዋ መጡ። ታቦት ያገለግሉባቸው የሚገቡ የግምጃ ልብሶችን መጡ። ቤተ ክርስቲያን ሁለንተናዋ በሰኔ 20 ቀን ለተከበረች ቅዳሴዋ በ21 ቀን ተከበረ። ጌታችንም ከዚህ በኋላ ከእናቱ ከማርያም ጋር ወደ ሰማይ በኪሩቤል ክንፎች ላይ ተቀምጦ አረገ። የወንጌል ልጆች ሆይ እንደ ሰም እየለመለሙ ለእናቱ በሦስት ደንጊያዎች ድገው ወዳጅዋን ቤተ መቅደስን እንደሠራ እወቁ። ልመና ትርጓሜ ያዘላሉ እውነት ይደርግ Wow.
ኃያል የምትሆን ይቅርታን የበዛ አምላክ ነፍስን የፈጠረ ከዓለም አስቀድሞ ከአብ የተወለደ አንተን እናመሰግናለን። የብቻ አካል የምትሆን ለቅዱሳን አድሮባቸው የሚኖር አምኖ በሌለበት ምስጋና አለቆች የታላቸው ሠራዊተ መላእክትንም የምትመሰገን በእጅ ያልተፈጠረ የተሰወሩትንም የፈጠረ የማትታይ ንጹሕ ቅዱስ የምስጋና ሕዝቡ ጥበብን ያስረዳል። የተናገረ የማይጠፋ ብርሃንን ለእኛ ተስፋ ያስደረገ አቤቱ ፍጹም ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግንሃለን። ሕዝቡም አንተን ያመሰግናሉ። የንጹሐንን ጸሎት እንዲቀበል ወደ አንተ እናመሰግናለን። ቀዳሚ መግቢያ የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ እንዲሁም ያንተን ጸጋ የሰጠህ ነው የሌለብህ ንጹሕ አባት ብን ነገር የሚያበላቸው ገንዘብ ያለ በብዙ ልቦናቸው ለሚያምኑ የምትሰጥ ዓለም ሳይፈጠር የነበረው ብርሃን ያሉት ራይቱ ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረው ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣህ። ከሞት አድነህ ሕይወትን ሰጠኸን። ከመገዛት አወጣህ። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብህ አቤቱ በወንጌል መራህ፣ በነቢያት አረጋጋህ። ያቀረብን አምላክ አንተ ነህ። ዳግመኛ ቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርሙ በሌለበት ምስጋና እኛን ያንተን አገልጋዮችን እናመሰግናለን። ብዙ አንተን ያመሰግናሉ። በጸሎት ሥርዓት ካሉት ጋር አብራቸው የምትኖር ከሞት ማሰሪያ የፈታ ችግረኞቹን የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከእኛ መዓት ሁሉ የሚያድን ነቢያትና ሐዋርያት ያመሰገኑን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናልፍ ዘንድ ፈቃድህን እየሠራን ትእዛዝህንም እንሄድ አድርገን
ሁሉንም በቸርነት ብዙዎች ትንንሾችንም ትልልቆችንም ገዥና ጠባቂና መንጋውን አቤቱ አምላካችን ሆይ ክብር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል ዛሬ ዘወትርም በልጅ ልጅ
የማይጠፋ ፋኖስ በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁርጥ ፈቃድ ጌቱን የፈጠረ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለስህ አንተነ ሁሉን እንደሚገባ ማሰብ አስቀድም። መላእክትን የፈጠርክ የሁሉ አባት የሁሉ ጌታ የዓለም ምድርን የፈጠረ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህን ሃይማኖት የማይለወጥ የማይጠቅስ የማይመረመር የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትም የተደነቀ መስቀል
የሕሊናችን ጠባቂ ሳዳይናችን ያደረግልን የሕሊናችንን ለማዕቀቅ አንተ በሚገኙ ያካከበርከን ለጥፋት የተሰጠ የቀደመ መስዋዕታንን በልጅህ መስቀል አዳን የማይለወጥ አዲስ ስህተትን ትእዛዞች ተጠፉ በልጅህ ሞት አዳንክን የጠፋውን ፈለግ። ስለዚህ እኛ አገልጋዮች እናመሰግናለን። Anak kebenaran akan itu
እስጢፋኖስ ገብርኤል ዮሐንስ ቅዱስ ማርያም ዮሐንስ ማርያም ስላሴ ማርያም ማርያም ገብርኤል ማርያም ገብረ ክርስቶስ አስራት ማርያም ገብርኤል ገብረ ትንሣኤ ማርያም ዮሐንስ ስላሴ ማርያም ፍቅረ ዮሐንስ አስራት ማርያም ገብረ ክርስቶስ ማርያም ፍቅረ ዮሐንስ ማርያም መምራቱ በቸርነቱ ይገኛል። አቡነ